አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሀዋይ ማም ቻናል ተከታታይ ወንድሞቼ ሰላም ናችሁ ወይ? ከኔ ከሁሉ ሰላም አለሁላችሁ። ዛሬ እንደምትወዱት ተስፋ አለኝ። ዛሬ ደግሞ ይዤላችሁ መጣሁት ደስ በሚል በምግብ ነው ማለት ነው። ይሄ እንደምታውቀው መጀመሪያ ላይ እንትንታል ነበረ መቀረብ ያለብኝ ስለረስ ሆኖ ይቅርታ ማለት ነው። ያው ምግብ መስራት ስለማልች እና ያው እገለባበጣለሁ ለዛ ነው ማለት ነው። ዛሬ ይዤላችሁ የመጣሁት እንደምታዩት እንግዲህ በልበላ ማለት ነው። በልበላ ልንሰራ ነው ማለት ነው። እንግዲህ በልበላን የምታውቁ በልበላ ስንላችሁ በላ እንዳይሆን ወይ ደግሞ በልበላ የሀገራችን እንዳይመስላችሁ እና በልበላ ያው ሁሉንም ሰትም ቢለው ያው አሳያችኋለሁ። ተመቀላቀላችን በፊት ያው እንደምታዩት ፍልፍል ሩሚ ማለት ነው፣ ድንች የተገሸረ፣ ካሮት፣ በሰል እንትን ቃሪያ ማለት ነው። ይህን አሁን እንትን ብለዋለሁ። ያው ጃሂዝ ስላደረኩት ነው ይቅርታ ማለት ነው። ከመጀመሪያው ጀምሮ አላሳየኋችሁም እና ይሄን እንደዚህ ታደረግኩ በኋላ ይሄ ደግሞ ጥቅል ጎመን ማለት ነው፣ ኩሩም ማለት ነው። በዚህ ሀገር ኩሩም፣ በእኛ ጥቅል ጎመን ይህን ይመስላል ማለት ነው። ይኸው እንደምታዩት አርጌያለሁ ማለት ነው። ይሁን እንደምታዩት እዚህ ላይ እንትን ብለዋለሁ። እንደዚህ እንቀላቀለው እና ከዛ እንትናችንን ነው የምናደርገው፣ የምንቀላቀለውን ጨዋችንን፣ ቅመማችን እናደርጋለን፣ ዱቄታችን እናደርግና ተበቃን በኋላ ወደ እንሚከደው ወደሚከድበት ደረጃ ቦታ ላይ ማለት ነው እንሄዳለን። አሁን ለጊዜ ይህን ምታው ኩታሩ ነው ማለት ነው። ይህን ኩታሩን አሁን እንደዚህ አቀላቅለዋለሁ። በምታዩት እንደዚህ ይመስላል። እስከ መጨረሻው ተከታተሉን፣ ተወዱታላችሁ ብዬ ተስፋ አደርጋለሁ። ኢንሻአላህ አበረታቱን፣ ላይክ ሸር እያደረጋችሁ ማለት ነው። ሀሳባችሁን በኮመንት እያስቀመጣችሁ አበረታቱን እላለሁ። ሁላችሁም ሀገራችንም እንዲሁ ሰላም አለ ያርግልን፣ ያረቢ ተጭንቀት አለ ያወጣን ሁላችንም ማለት ነው። እና ዱአ አርጉ፣ በዱአ እንረሳሳላለሁ። አብሽሩልኝ ማለት ነው። እስከ መጨረሻው ተከታተሉ እሺ። ይህ እንደምታዩት ማጂ ነው ማለት ነው። ያው በውሃ ተበጥብጦ ማለት ነው። ያው ሀባ ስለሆነ እንዲፈራረስ በሙቅ ውሃ በጥብጠ ነው ማለት ነው። እዚህ ጋ እንደምታዩት ይህ እንትን ነው ማለት ነው። ካሪ ማለት ነው፣ ቅመም ማለት ነው። ይሄ ደግሞ በርበሬ፣ የነሱ በርበሬ ስሙን አላውቀውም። ጨው፣ ፍልፍል አስዋት ማለት ነው። ይህንን አሁን አብረን እንቀላቅለዋለን እዚህ ማለት ነው። አደርጋለሁ ማለት ነው። እንደምታውቁት አንድ ካሳ ዱቄት ማለት ነው። ታነሰን ትንሽ እንጨምራለን። ይሄው እንደምታዩት እንግዲህ ይህን ይመስላል። አሁን ደግሞ ወደ መጥበሱ እንሄዳለን ማለት ነው። አቀላቅለዋለሁኝ አሁን ኢንሻአላህ። ይህን ይመስላል አጅ ነው። አሁን ደግሞ ዘይት ላሙቅና ወደ መጥበሱ አብረን እናይ። ውጤቱን ተከታተሉ ማለት ነው እስከመጨረሻው። ይሄው እንደምታዩት እንግዲህ ዘይት የሚሄ ነው ኢንሻአላህ። ንጡህ ዘይት ነው የማደርገው ማለት ነው ያው አሁን እንደምታዩት ዘይት ሞቋል። እንግዲህ ኢንሻአላ ልጀምር ማለት ነው። ብስሚላ እንዳልቃጠል ደግሞ ዘይት ማለት ነው። ይሄው እንደምታዩት አድርጌያለሁ። ያው ብዙ ብዙም አላደርግም እንዳይበዛብኝ እናንተ እንዳይል ማለት ነው ስለሚያዝ እና በዚህ መልኩ ማለት ነው እንትን እንላለን፣ እንጠብሳለን። ተወዱታላችሁ ብለህ ተስፋ አደርጋለሁ ኢንሻአላ ማለት ነው። በልበላ ለማታውቁ እንግዲህ በልበላ የሚባለው ይሄ ነው። በኩዳር ማለት ነው። ዱቄትና ኩዳሩን አንድ ጋርጎ ጠብሶ መቼም ይጣላል አይደለም፣ መቼም ሊበላ ስለሆነ ማለት ነው። እና ለመብላት ልበል ማለት ነው ስንታችኋል ኢንሻአላህ ማለት ነው። ተወዱታላችሁ ብዬ ተስፋ አደርጋለሁ። ተከታተሉኝ እስከ መጨረሻው።
እሺ ጨርሻለሁ። ይሄን ይመስላል እንደምታዩት መባያውም ካልና ከቸብ ሸጣ ማለት ነው። ይሄን ይመስላል እንግዲህ ተወደዳላችሁ እስከ መጨረሻው ድረስ ማለት ነው። ተወደዳችሁ ስሩ፣ ብሉ፣ ጠጡ ማለት ነው። እሺ ጨርሻለሁ። ይሄን ይመስላል እንደምታዩት መባያውም ካልና ከቸብ ሸጣ ማለት ነው። ይሄን ይመስላል እንግዲህ ተወደዳላችሁ እስከ መጨረሻው ድረስ ማለት ነው። ተወደዳችሁ ስሩ፣ ብሉ፣ ጠጡ ማለት ነው።